አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት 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 ይበልልኝ። ከመጥፎ ነገር ከመጥፎ ሾርጣዎች አላህ ይጠብቃችሁ። በያላችሁበት ዓለም ዳርቻ ውድ ሀገሬ ልጆች አላህ ከእናንተ ጋር አላህ ይጠብቃችሁ። እና በጣም ደስ ይላል። አስተሳ ዘና አለኝ ዛሬ ማለት ነው። አልሐምዱሊላህ ድምጻችን ተሰምቷል። አሁንም ድምጻችን ይሰማ፣ ድምጻችን ይሰማ፣ ዓለም ዳርቻ ድምጻችን ይሰማ። ሁላችሁም መጫወቻችሁን እንዳትተው፣ ድምጻችን ይሰማ በማለት ዩቲዩብ ይሰማ ቢላችሁ፣ ፍቲ ለወገኖቻችን፣ ፍቲ ለወገኖቻችን ቢላችሁ፣ በየቦታ ፍቲ ለወገኖቻችን፣ በየፌስቡካችሁ፣ በየፕሮፋይላችሁ፣ ሁላችሁ ፍቲ ለወገኖቻችን እያላችሁ ድምጻችን ይሰማ በማለት ሁላችሁም አሁንም እንዳትተው እና አልሐምዱሊላህ በጣም ደስ ይላል። ድምጻችን እየተሰማ ነው፣ የተወሰነ እየተሰማ ነው ድምጻችን። ዶክተር አብይ መልስ ሰጥቷል ማለት ነው። በጣም አስተሳይ ዜና ነው ሰማሁት እና የሰማሁትን ዜና ደግሞ ለቻናል ተከታታዮች ደግሞ ለተወሰነ ሊያካፍላችሁ ነው የመጣሁት ማለት ነው። እና በጣም ደስ ይላል። አብይ ሰውን ሊኳል ወደ ሳውዲ አረቢያ ማለት ነው። እህት ወንድሞቻችን ከእስር ቤት እንዲፈቱ ማለት ነው። ወደ ሀገራችሁ እንዲገቡ ሰውን ወክሏል ማለት ነው። ከኢትዮጵያ ሰው እየሄደ ነው፣ ነገ ወይ ከነገ ወዲያ እየሄዳል እየተባለ ነው። እና በጣም ደስ ይላል። ደግሞ ከምርጫ በኋላ አሁን በጣም ጊዜው አሳሳቢ ነው ምርጫ ምናምን ስላለ፣ ያው ምርጫ አንዴ የተመርጦ ቦታ ከያዘ በኋላ ደግሞ የበለጠ ከምርጫ በኋላ አብይ ወደ ሳውዲ አረቢያ ይሄዳል እየተባለ ነው። ባይሄድም ደግሞ ከምርጫ በኋላ ሁሉም ነገር ይረጋገጣል እየተባለ ነው። ከምርጫ በኋላ እስር ቤት ያሉም እንደዚሁም ኢቃማ የሌላችሁ እንደዚሁም ደግሞ ጠፍቶ የሚሰሩ ለሁሉም መላ አደርጋለሁ ብለዋል እየተባለ ነው አብይ ማለት ነው። በፌስቡክ ገጹ አሳውቋል ማለት ነው። እኔ የሰማሁትን ለእናንተ እያካፈልኳቸው ነው ማለት ነው። በጣም ነው ደስ አለኝ። እና ከምርጫ በኋላ በአንድ ቀን ከ2000 በላይ በረራ ይደረጋል ማለት ነው። ከ2000 ሰው በላይ ማለት ነው ከእስር ቤት ወደ ሀገሩ እንዲገባ እንትን በፌስቡክ ገጹ ገልጿል ማለት ነው ዶክተር አብያችን። እና ኢንሻአላህ ምርጫው ደግሞ የሰላም የፍቅር እንዲሆን በሰላም እንዲያልፍ ሁላችሁም ዱአ አድርጉ። ያው ምርጫ ሲኖር ምን ጊዜ በጣም አሳሳቢ ነው። ምክንያቱም ማይመረጣል የተባለ ምርጫ ጊዜ በጣም ረብሻ ምናምን ሊኖር ይችላል። ለዛ ምርጫው ደግሞ የሰላም የፍቅር እንዲሆን ሁላችሁም ዱአ አድርጉ። ከምርጫ በኋላ ደግሞ ኢንሻአላህ በሳውዲያ እስር ቤት አንድም እህቴ አንድም ወንድሜ አይገኝም። ኢንሻአላህ ከእስር ቤት ይፈታል፣ ወደ ሀገራችን ይመጣል፣ ወደ ሀገር ይገባሉ ማለት ነው። ደግሞ ሌላ ምንድነው ኢቃማ የሌላችሁ አንድ መፍትሄ አደርጋለሁ ብለዋል። ኢቃማ እንዲያወጡ እንደዚሁም ኢቃማ ለማውጣት የማይመቻችሁ የሆነ በቃ መፍትሄ ያወጣለሁ ብለዋል ማለት ነው። አሁን ምርጫ ጊዜም ስለሆነ ብዙም እንትን ለማድረግ አይማችም። ምክንያቱም ያው አልተመረጠም፣ ገና ነው፣ አንድ ሳምንቱ ነው የሚቀረው። ከሳምንት በኋላ ያው ኢንሻአላ ምርጫው ከተጠናቀቀ በኋላ በሳውዲ አረቢያ የሚገኙ እስረኞች ሁላችሁም ሀገራችሁ ትገባላችሁ። አይዟችሁ ወንድሞቼ፣ አይዟችሁ እህቶቼ ይላችኋለሁ በዚህ አጋጣሚ። እስር ቤት የምትሰቃዩ በእስር ቤት እየተሰቃያችሁ የምትገኙ አላህ ከእናንተ ጋር እና ሰብር አድርጉ። ከሰብር በኋላ ነው ደስታ የሚመጣው ማለት ነው። ከጭንቅ በኋላ ደስታ ይመጣል፣ ከለቅሶ በኋላ ሳቅ ይመጣል። ለዛ አይዟችሁ፣ አይዟችሁ፣ አይዟችሁ ወንድም እህቶች፣ አላህ ከእናንተ ጋር ነው። እስከዛ እና አብይ መልእክት እንትን መልእክት ሰውን ሊኮላቸዋል። ለጊዜው ከምርጫ በኋላ ደግሞ ሁሉም እስረኞች በየቀኑ ከ2000 በላይ በየቀኑ በረራ እንዲደረግ ገልጿል ማለት ነው። በፌስቡክ ገጹ ነው ሰማሁት ያየሁት ማለት ነው። እና አብሽሩ ይላቸዋለሁ። በጣም ነው ደስ ያለኝ እቺንም መልስ ማገኘታችን አልሐምዱሊላህ። አሁንም ቢሆን ሁላችሁም ድምፅ በቃ በየቦታ የምትለቁ ነገር ብዛቱ፣ በተለይ ትላልቅ ዩቱበሮች ለምንድን ነው ድምፅ የማትሆኑ? ከሌ አልልም ማለት አልፈልግም፣ ግን በየቦታ ሲያዩ ትላልቅ ዩቱበሮች ማለት እኛ ገና ትናንሽ ቢጤ ነን፣ ገና እኛ ቢጤ ነን፣ ግን ትላልቅ ዩቱበሮች ሁሉም በአረብኛም በአማርኛም በየቋንቋ ሁሉም ፍቲ ለወንድሞቻችን በየቦታ ሚዲያ፣ እያንዳንዱ ሚዲያ ፍቲ ለወገኖቻችን ብንቀጠቀጥ ወላሂ ላዚም መልስ እናገኛለን ነበር። አሁንም አልሐምዱሊላህ በትንሹ መልስ አገኝተናል። ኢንሻአላህ አሁን ደግሞ
ዘላቂ የሚያስደስተን ነገር እንጠብቃለን ማለት ነው። ምክንያቱም እስር ቤት ያለ ሰው ሁሉ ሀገራችን ገብቶ የምንደሰት አላህ ያድርግልን። ወገኖቻችን ናቸው። ሀገራችሁ ገብቶ ስራ ቢሰሩ ለራሳችሁም ለሀገርም ይጠቅማሉ። ለዛ ፍትህ ለወገኖቻችን፣ ፍትህ ለወገኖቻችን። ሁላችሁም ድምፅ ሁኑ። ድምፅ ያልሆናችሁ በቻላችሁ ጠቅም ግሩፕ ያላችሁ በኢሞም በየትኛውም በኩል ሚዲያ ብቻ አይደለም ብቻ ዩቱብ ወይስ ብቻ ፌስቡክ ጋር ያለው ሰው ብቻ አይደለም ድምፅ መሆን ይችላል። በየግሩፑ በየፕሮፋይላችሁ ኢሞ፣ ዋትሳፕ፣ ቴሌግራም ሁላችሁ በሁሉም ድምፅ መሆን አለብን። ለእህት ወንድሞቻችን ማለት ነው። ፍትህ ለወንድሞቻችን፣ ፍትህ ለእህቶቻችን እያላችሁ ፕሮፋይላችሁን ማድረግ አለባችሁ። እኔም ይመለከተኛል ድምፅ ሆናለሁ ለወንድሞቼ፣ እኔም ይመለከተኛል እያላችሁ የሆነ በቃ ፊት እያላችሁ ሁላችሁ ፕሮፋይላችሁን እንድታደርጉ በዚህ አስተላልፋላችኋለሁ። እና አልሐምዱሊላ ድምፃችን ተሰምቷል። በትንሹ ደስ ይላል። እና ደግሞ ከዚህም የበለጠ እንድሰማ ድምፃችን አሁንም ከዚህም የበለጠ እንድሰማ መልእክቴን አስተላልፋለሁ። ዶክተር አብይም ያው አይፈረድበትም። አሁን ምርጫ ጊዜ ስለሆነ ራሱ ትግግ በማለት ላይ ነው ያለው። እንሻላ ምርጫው ደግሞ የሰላም የፍቅር እንዲሆን ሁላችሁም ዱአ አድርጉ። እና ይሄ ነው በጣም ደስ ያለኝ ነገር ዛሬ ማለት ነው። በኔትወርክ ምክንያት ነው ትላንት ነው ሰማሁት። እና ኔትወርኬ ብዙም ስለማይሰራ ነው ያላስተላለፍኩላችሁ። እና በየቋንቋችሁ በአረብኛም በተለይ ማለት ነው ሳውዲዎች አሁን እያዙ ያሉ ፖሊሶች ማለት ነው የሳውዲ ዜጎች አይደለም የሚባል ነገርም አለ። የመስሪ ናችሁ፣ ሌላ ሀገር ፖሊስ ናችሁ፣ ፖሊስን አይታችሁ ብቻ አይቶ ደንግጦ የሚጠፋ አለ። እንደምታዩት ልጁን ይዞ እየተራመደ እያለ አንድ ፖሊስ ካየ እንዲህ ልጁን ሻሽቶ የሚሄድም አለ። ፖሊስን እያየ እንዳያችሁት ብዙም አትሽሹ። ምክንያቱም መንገድ ላይ ያላችሁ ያያችሁ ፖሊስ ሁሉ እንትን አይደለም፣ የሳውዲ አረቢያ ዜጋ አይደለም። ዝም ብሎ ለስራ ቆመውንም አይታችሁ እናንተ ብዙም አትጨነቁ፣ ብዙም እንትን አትሆኑ። አላህ ከእናንተ ጋር ይሁን። አላህ ደግሞ መልካሙን ያምጣልን፣ መልካም ነገር ሊያመጣልን ሊሆን ይችላል። ለዛ አብሽሩ፣ ለመልካም ነገር ነው፣ ሁሉም ለበጎ ነው። እና ወገኖቼ አብሽሩ፣ አላህ ከእናንተ ጋር ይሁን። በጣም ነው ደስ ያለኝ። ኢንሻአላህ በቅርቡ በዚህ ሳምንት ውስጥ እስር ቤት አንድም ሰው አይገኝም። ኢንሻአላህ ሀገራችን ኢትዮጵያ ትመጣላችሁ እላችኋለሁ። በደስታ ፏ ብለን ነው የምንቀበላችሁ ከእስር ቤት። አላህ በሰላም ለሀገር ያብቃችሁ እላችኋለሁ። ኢንሻአላህ አንድ ሳምንት ነው መሰለኝ ቀረ ለምርጫ ማለት ነው። ከምርጫ በኋላ ሁሉም እስረኞች ሀገር እንዲገቡ ነው ዶክተር አብያችን የተናገረ ማለት ነው። እና እናንተም ደግሞ የምርጫው የሰላም የፍቅር እንዲሆን ዱዓ አድርጉ። በያላችሁበት ለወንድሞቻችሁ ለእህቶቻችሁ ፊት ጩሁ። አሁንም ድምጻችን ይሰማ ማለታችሁን እንዳታቆሙ። በየቲክቶኩ በየሚዲያ ሁላችሁም ድምጻችን ይሰማ ማለታችሁን አሁንም እንዳታቆሙ። ምክንያቱም ሁሉም እስረኞች ሀገራችን እስኪገቡ ድረስ ድምጻችን ይሰማ ማለታችን እንዳናቆም ይላችኋለሁ ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ይዤላችሁ መጣሁ ማለት ይሄ ነው።